ውድ ቤተሰቦቼ እንግዲህ 10 ደቂቃ ባልሞላ ጊዜ ውስጥ ይሄንን ማስክ ተጠቀሙ። ፊታችሁን በጣም አበባ ያስመስልላችኋል። ፊታችሁ ላይ ያለውን ጥቁር ነገር አላስፈላጊ የሆነ የአላርጂክ ሽፍታ፣ አላስፈላጊ የሆነ ፊታችሁን የሚያሳክካችሁ ማንኛውም አይነት የቆዳ ኢንፌክሽን ካለባችሁ ይሄንን ሰርታችሁ ተጠቀሙ። በ10 ደቂቃ ውስጥ ሙልጭ ብሎ ከፊታችሁ ላይ ይጠፋል። ጽድት ያለ ከለር ይኖራችኋል ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለኝ እላችኋለሁ ማለት ነው። ዛሬ የፊት ማስክ ነው ብሰራላችሁ፣ 3ኛ ስቴፕ ማለት ነው። ከዚህ በፊት ሰርቼላችኋለሁ፣ ስቴፕቱን ሰርቼላችኋለሁ። ዛሬ ደግሞ 3ኛው ስቴፕ ነው ብሰራላችሁ፣ የመጨረሻው ማለት ነው። አንድ ጊዜ ብቻ በመጠቀም ፊታችን እብድ የሆነ ፊት ይኖረን፣ እንደ መስታወት የበራ ፊት ይኖረናል ማለት ነው። ይሄ 3ኛው ቻሌንጅ ነው ማለት ነው። ሁላችሁ ሰርታችሁ ተጠቀሙ። ኦኬ፣ በጣም ቆንጆ ነው። ለማመን የሚከብድ ለውጥ ነው የምታገኙበት። አንድ ጊዜ ብቻ በመስራት አንድ ጊዜ ብቻ በመጠቀም ፊታችንን መስታወት ማስመሰል እንችላለን። ይሄ የዛሬ የምሰራላችሁ 3ኛው ነው ማለት ነው። ኦኬ፣ ስለዚህ ቀጥታ ወደ ስራው እንሄዳለን። አሰራሩ እንዴት እንደሆነ ለምን ለምን እንደሚጠቅም ከስር እያብራራሁላችሁ አብረን እንሰራለን ማለት ነው። ቀጥታ ወደ ስራው። ውድ ቤተሰቦቼ እንግዲህ ቀጥታ ወደ ስራው ነው የምንሄደው ማለት ነው። መጀመሪያ ይሄንን እናዘጋጃለን። ይሄ የሽምብራ ዱቄት ነው ማለት ነው። ከፈለጋችሁ የሩዝ ዱቄት ተጠቀሙ፣ ግን ካገኛችሁ የሽምብራ ዱቄት በጣም ሱፐር ነው ማለት ነው። በጣም ቆንጆ ነው። ካላገኛችሁ የሩዝ ተጠቀሙ ማለት ነው። በጣም ቆንጆ ነው። የሩዝም ሻካራ ስለሆነ በጣም ያጸዳል ማለት ነው። ይሄንን እጠቀማለሁ ማለት ነው። ይህንን አዘጋጃለሁ ንጹህ ነገር ማለት ነው። እዚህ ጋር ምን እጠቀማለሁ? በትንሹ ነው የምሰራው ለራሴ ስለምፈልግ ማለት ነው። ማብዛት አያስፈልግም። አንድ ጊዜ ስለሆነ የምንጠቀመው መብዛት የለበትም፣ እንዳይደፋ ማለት ነው። ኦኬ፣ እንዳንደፋው ነው ማለት ነው። በነገራችን ላይ ላብራራላችሁ፣ ይሄኛው የሚጠቅመው ፊታችን የሚጠቅመው የማንፈልጋቸው ቆሻሻ ነገሮች ፊታችን ላይ በላብ መልክ፣ በተለያየ መልክ፣ በተለይ አላርጂክ ያለባችሁ እህቶቼ፣ ፊታችሁን የሚያሳክካችሁ እህቶቼ፣ ይሄ እንዳያሳክካችሁ ቆዳችሁ ጤነኛ እንዲሆን ወደ ጤነኝነት ይመልሰዋል ማለት ነው። የሞተ ቆዳ እንደዛ የሚያሳክካችሁን የሞተ ቆዳ ያነሳላችኋል ማለት ነው ከፊታችሁ ላይ። በጣም ቆንጆ ነው። የሽምብራ ዱቄት ለምሳሌ ለማዲያት ራሱ ለመጠቀም ይመከራል። ማዲያትንም ያጠፋል በሌላ ነገር ከተሰራ ማለት ነው። ሰርቼላችኋለሁ። በጣም ለብዙ ነገር ነው የሚጠቅመው የሽምብራ ዱቄት። ኦኬ፣ በአጠቃላይ ቆዳ ላይ ነው ስራው ማለት ነው። ያስለቅቃል። ኦኬ፣ ሌላው እዚህ ጋር የምጠቀመው ነገር ስቴፕቱ እርድ ነው ማለት ነው። አንድ በትንሽዬ ማንኪያ እርድ እጠቀማለሁ ማለት ነው። እርድ ከለራችን እንዲፈካ ይረዳናል። ከለራችን እንዲፈካ እንዲቀላ ይረዳናል ማለት ነው። ማንኛውም አይነት ማስክ በእርድ ከተጠቀማችሁ ቆዳችሁ የመፍካት ፓወር አለው። በቃ ልቅቅ ይልና ጽድት ብሎ ይፈካላችኋል ማለት ነው። በጣም ያሳምራል እርድ ፊት ማለት ነው። የማስክ እርድን ብትጠቀሙ በጣም ቆንጆ ነው። ከለራችሁን ያሳምረላችኋል ማለት ነው። በ3ኛ ደረጃ እዚህ ጋር መጠቀም የፈለግኩት ነገር እዚህ ጋር እርጎ ማለት ነው። እርጎ በዓለማችን በሚሊዮን የሚቆጠር ሰው የመሰከረለት ነገር ስለሆነ እርጎ ብትጠጡ ብትቀቡ ስራው እንትን ላይ ነው፣ ቆዳችን ላይ ነው ትኩረቱ ማለት ነው። ኦኬ፣ ስራው ቆዳችን ላይ ነው። ምክንያቱም እርጎ ፊታችን እንደ ፀሐይ እንዲያበራ ያደርግልናል ማለት ነው። በጣም ቆዳን ያሳምራል። ቆዳችን ወዛማ ቆዳ እንዲሆን ያማረ ፍትፍት ያለ ጽድት ያለ የሴት ልጅ ቆዳ ደግሞ ወዛማ ካልሆነ ደረቅ ከሆነ ውበት የለውም። ደጋግሜ ተናግሬያለሁ። እርጎ በጣም በጣም ወሳኝ ነው። ብትጠጡት ራሱ እርጎ የሚጠጡ ሴቶች ብዙ ጊዜ ፊታቸውን እዩት እስኪ፣ እንዴት አባቱ ፊታቸው እንደሚያምር አበባ ነው የሚመስለው። ምንድን ነው የሚቀቡት? ምንድን ነው የሚጠቀሙት ብለን
ራሳችንን እንድንጠይቅ ያደርገናል ማለት ነው። በጣም ቆንጆ ነው እርጎ ለቆዳ ማለት ነው። ቆዳችን ሻይን እንዲሆን ግሎይንግ እንዲሆን ሪፍሌክት እንዲያደርግ ወዛማ እንዲሆን ጽድት ጥርት ያለ ከለር እንዲኖረን ይረዳናል ማለት ነው። ኦኬ እነዚህ ሶስቱ ነገሮች በቤታችን ውስጥ አናጣም፣ ሁሌም አለ በየቤታችን አናጣም። በጣም ቀላል ነው ማለት ነው። ለምሳሌ ፕሮግራም ሲኖራችሁ በቃ በሳምንት እስቲ አንድ ቀን ብድግ ብዬ ጠዋት ላይ ተነስታችሁ በሳምንት አንድ ቀን በአስር ደቂቃ ባልሞላ ጊዜ ውስጥ ፊታችሁን ማሳበድ ትችላላችሁ፣ ያማረ ፊት። የሚገርማችሁ ነገር ለውጡን ደግሞ በአንዴ ነው የምታገኙት፣ በሰከንድ ውስጥ እንደተጠቀማችሁ። ስትታጠቡ ፊታችሁ ምን ያህል እንደተለወጠ፣ ቆዳችሁ ምን ያህል ፍክት እንዳለ፣ ጥርት እንዳለ ወዲያውኑ ሪዛልቱን የምታገኙበት ማስክ ነው ማለት ነው። ጋይስ እንግዲህ ሰብስክራይብ እያደረጋችሁ ላይክ እያደረጋችሁ ለብዙ ሰዎች እንዲደርስ ማለት ነው እንዲጠቀሙ ፈልጋለሁ እነሱ ማለት ነው። በእንደዚህ አይነት መልኩ አዘጋጅቼዋለሁ። እንግዲህ አሁን ቀጥታ ወደ መቀባቱ እንሄዳለን ማለት ነው። እንግዲህ ተመልሼ መጥቻለሁ። ይሄን ይመስላል። አያችሁት? ወፈር ያለ ነው ማለት ነው። የአሁኑ ቀጭን እንደባለፈው አይደለም። በጣም ቆንጆ ነው። ዋው ምንም ሳትሰንፉ መጠቀም ብቻ ነው። ሽታው ራሱ እርጎ እርጎ ነው የሚለው። በጣም ደስ የሚል መዓዛ አለው። በጣም ነው ደስ የሚለው። አያችሁት? ከቻላችሁ አንገታችሁ ድረስ ተቀቡ። በጣም ጽድት ያለ ከለር ይሆናችኋል ማለት ነው በሁለቱም በኩል። ማሳጅ በደንብ አርጉት። ኦኬ። ብዙ ቆሻሻ ነገሮች ቆዳችን ላይ አለ፣ አቧራ አለ፣ በላብ የሚቀመጥ ጥቅጥቅ ብሎ ቆዳችን ውስጥ ቀዳዳ ውስጥ የሚቀመጥ በጣም ቆሻሻ፣ ዘይትነት ያለው ቆሻሻ አለ፣ ቅባትነት ያለው ቆሻሻ ውስጡ ስላለ ሙልጭ አድርጎ እንዲተፋው ያደርገዋል ማለት ነው። ኦኬ። ይተፋዋል፣ ሙልጭ ብሎ ይወጣል ማለት ነው። ንጹህ ቆዳ ነው የሚኖራችሁ፣ የሞተ ቆዳን ያነሳል ማለት ነው። በጣም ቆንጆ ነው። ሰርታችሁ እንድትጠቀሙ መክራችኋለሁ። በአስር ደቂቃ ውስጥ ፊታችንን ፏ አድርገን ፕሮግራም ካለብን ፕሮግራማችንን የት መሄድ እንችላለን፣ ያለ ሜካፕ ማለት ነው። ግዴታ አይደለም ሜካፕ። ይሄንን ስትጠቀሙ ሜካፕ መቀባትም አያስፈልግም። በጣም ውብ ነው የሚሆነው፣ ፊታችሁ ያምራል ማለት ነው። በጣም እሽት አድርጉት ቆዳችን ላይ እንዲወጣ። እዚህ ጋር በነገራችን ላይ ምንም የሚሻክር ነገር የለም። ልስልስ ያለ ክሬም ነው የሆነው። ምንም አይሻክርም። ዱቄቱ ሻካራ ቢሆን ራሱ በጣም ነው የሚገርመው። ገሎታል የቀላቀልኩበት እርጎ ማለት ነው። ቅባትነት አለው ማለት ነው። በጣም ቆንጆ ነው። በእንደዚህ አይነት መልኩ አስር ደቂቃ ብቻ አቆየውና ተመልሼ እመጣለሁ ማለት ነው። ከአስር ደቂቃ በኋላ አብረን እናያለን ለውጡን። ቤተሰቦቼ በአስር ደቂቃ ውስጥ ድርቅ ብሏል ፊቴ ላይ እንግዲህ እዩት፣ ደርቋል በአስር ደቂቃ ውስጥ ማለት ነው። በጣም ቆንጆ ነው የሆነልኝ ማለት ነው። አሁን ታጥቤው ልምጣና አብረን እናያለን ማለት ነው። በጣም እሽት አድርጉ ስል በምክንያት ነው። እዩት ቆዳችን እንዴት አባቱ እንደሚያጸዳው እዩት። በጣም ቆንጆ ነው። ኦኬ። ባሻችሁት ቁጥር ከለራችሁ በጣም እየፈካ እየጠራ ይመጣል ማለት ነው። ታጥቤ ልምጣና አብረን እናያለን ማለት ነው። ውድ ቤተሰቦቼ ታጥቤ መጥቻለሁ። ስትፈልጉ ደግሞ ፎጣ በውሃ አስነክራችሁ በንጹህ ፊት ከተቀባችሁ እንትን ማለት ትችላላችሁ ማለት ነው። እኔ ጉንፋን ይዞኛል እንግዲህ ለድምፄ ጥራት በጣም ይቅርታ ጠይቃለሁ። አያችሁት? በጣም የሚገርማችሁ ነገር የተቀባውበትን ቦታ ብቻ እዩት፣ እዩት እንዴት እንደሚጸዳ ማለት ነው።
አንገቴ ደግሞ እዩት፣ ከዚህና ከዚህ ይሄ ጸይም ነው ማለት ነው። ይሄ ፊቴ በጣም ፈክቷል። እና በእንደዚህ አይነት መልኩ አያችሁት? እዚህ ስር እንኳን ጥቋቁር ነገር ካለ ሙልጭ አድርጎ ነው የሚያጠፋው። ሁለተኛ ነገር የተሸበሸበ ፊት፣ የተሸበሸበ እዚህ አይናችን ስር ካለ ያፈካዋል። ምክንያቱም ሪላክስ ያደርገዋል ቆዳችንም ማለት ነው፣ ወደ ነበረበት እንዲመለስ ይረዳናል ማለት ነው። እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ቤተሰብ ሁኑ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝትዝት ይበል እያልኩ እለያችኋለሁ። ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ ድምፄን ተዘጋግቷል፣ ለድምፅ ጥራት በጣም ይቅርታ እየጠየቅኩኝ እለያችኋለሁ። ባይ